ሰላም ውድ የአንድ ሀፍታ ሚዲያ ተከታታዮቻችን ቱርክ የመዘችው አደገኛው ካርድ የኢትዮጵያ ጠላት ሆነ የቆሙትን ግብጽ እና ተላላኪዋ ሱዳንን ቁጭ ብድጋስ ብሏል አልሲሲን ከቁብ የማይቆጥሩት ኤርዶገን አልሲሲን እንቅልፍ የሚነሳው አደገኛ ኃይልን እንደሚደግፉ ቆፍጠን ብለው በዴሊ ሳባ ቀርበው በአደባባይ ተናግረዋል ይህ ማዕበል ደግሞ በቋፍ የቆመውን የኢትዮጵያ ጠላት የሱዳን ጥምር መንግስትንም እንደማይተው ታውቋል ኤርዶገን እኛ የኮሮና ቫይረስን ሳይሆን የተንኮለኞችን ቫይረስ እየተዋጋን ነው ሲሉ ቃል በቃል ተናግረዋል ኢትዮጵያ በዚህ ውጊያ ትርፏ እንደ ካ ካንሰር የተጣበቁባትን ጠላቶቿን ከላይዋ ላይ የምታራግፍበት እድል ነው በአንካራ አድርጎ አዲስ አበባ የደረሰው ኢትዮጵያ በዚህ ጦርነት ራሷን በቀጥታ ማስገባትም አይጠበቅባትም አንካራ ለዚህ በቂነኝ ብላለች ሌላው የቻይናው መሪ ጂንፒንግ አዛውንቱ ባይደን በተገኙበት መድረክ ላይ የበላይነቱ ይበቃል ሲሉ አለምን አስደምመዋል በተለይ እንደ ኢትዮጵያ አሁን ላይ በአሜሪካ ተወጥሮ ላሉ ደግሞ ስሜቱ ለየት ይላል ያልደረሰበት ግልግል ያውቃል ነውና ነገሩ ሁሉንም በዝርዝር የምነገራቸ ይሆናል አብራችሁን ሆኖ መልካም ቆይታ የኢትዮጵያ ጠንካራ አጋርና ፈጥኖ ደራሽ ሆነ የቆመችው ቱርክ ፕሬዝደንት ረጂብ ጣይብ ኤርዶገን የግብፁን አልሲሲ ሊፈርስ አንድ አሙስ የቀረውን የሱዳንን ጥምር መንግስት የሚፈሩትን አንድ ካርድ መዘው ባሉበት ደርቀው እንዲቀሩ አድርገዋል አልሲሲ ረፍት የነሳውን ጉዳይ ጭራሽ ፈጣሟ ቱርክ በአደባባይ እደግፋለሁ ማለቷ በግፍ የተገኘ መንበሩ እንዳይገለበጥበት ከፍተኛ ፍራቻ ውስጥ ይገኛል የአልሲሲ መንግስት ዴሊ ሳባ ባወጣው ሰፋ ያለ ዘገባ ላይ የወጣው የው አደገኛው የኤርዶገን ንግግር ቀጥታ አልሲሲን የሚጎዳ ሲሆን ተላላኪዋ ሱዳንንም ወጀቡ እንደሚጎበኛ ተጠቁሟል ነገሩ እንዲ ነው አልሲሲ ክፉኛ ከሚጠሉት ውስጥ አንዱ የሙስሊም ወንድማማቾች አሊያም ሙስሊም ብራዘር ሁድ ነው ታዲያ የአልሲሲ መንግስት ይህ ኃይል ከዛሬ ነገ ሥልጣን ይገለብጠዋል በሚል በግብፅ ድንበር ላይ ሌት ተቀን እየተዋጋው ይገኛል እናም ይህንን ጸረ አልሲሲ ኃይል ኤርዶገን እንደሚደግፉ በቱርክ አሜሪካ ብሔራዊ መሪ ኮሚቴ በኒውዮርክ ባዘጋጀው ፍትሐዊ ዓለም ይቻላል በሚል ርዕስ ባደረጉ ያደረጉት ንግግር ላይ አሳውቀዋል ኤርዶጋን በንግግራቸው እንዲ ነው ያሉት እንደ ሰባይነት እኛ ከኮቪድ-19 ቫይረስ እንዲሁም የበለጠ ቀስቃሽ ገዳይና ተንኮለኝ የሆነውን ሌላ ቫይረስን እየተዋጋን ነው ያሉት ፕሬዝደንት ረጂብ ጣይብ ኤርዶጋን የዚህ ቫይረስ ስም ደግሞ እስላሚ ፎቢያ ቫይረስ ነው ካሉ በኋላ እኛ በሙስሊም ወንድማማቾች ላይ የሚደርሰውን ማንኛውንም አደጋ ለማስወገድ ማንኛውንም አይነት ጥረት እንደግፋለን ሲሉ ነው ቃል በቃል የተናገሩት ኤርዶገን በዚህ ንግግራቸው ላይ የሽብር ቡድኖችን አስመልክቶ ለአሜሪካ አንድ አጥር ያለ የአቋም ጥያቄን አንስተዋል እሱም የሽብር ቡድኖቹ ፒኪኬ ዋይፒጂን የሚመለከት ነው ከዚህ ጉዳይ ጋር በተመለከተ የአሜሪካን ትክክለኛ አቋም ማወቅ እንደሚሹም እና ሽብርተኞችን ለማስወገድ እንደማይሰለቹ የገለጹት ፕሬዝደንት ረጂብ ጣይብ ኤርዶገን አያይዞም ቁረጥ ያለ አቋማቸውን ገልጸዋል አሁን የአልሲሲ መንግስት ይህንን የቱርክ ድጋፍ ለምን ፈራው ሱዳንስ ምን አገናኛት የሚለው ነው ዋነኛው ጥያቄ ለዚህ ጥያቄ ደግሞ መልሱ እንዲህ ነው የቱርክና ና ግብጽ ግንኙነት አደገኛ ቅርቃር ውስጥ የገባው የግብጽ ፕሬዝዳንት አብዱል አልሲሲ ወደ ስልጣን መምጣታቸውን ተከትሎ ነው አልሲሲን በተመለከተ የቱርኩ ፕሬዝዳንት ረጺብ ጣይብ ኤርዶገን ያላቸው ግላዊ አመለካከት ንቀት የተሞላበት ሆኖ ይታያል ሁለቱ ሀገራት በእስራኤል ፍልስጤም ዘመን ጠገብ ግጭቶች እንደዚሁም በሊቢያ ጉዳይ ሰፊ የሆኑ ልዩነቶች አሏቸው በዚህ ሂደት ውስጥ ግን ኤርዶጋን አልሲሲ ማለት የለየለት አምባገነን ነው ገዳይ ነው የፖለቲካ ተቀናቃኞቹን እያሳደድ የሚያጠፋ አደገኛ መሪ ነው በማለት በተደጋጋሚ በተለያዩ ሚዲያዎች ሳይፈሩና ይሉን ታም ሳይዛቸው ቁልጭና ግልጽ አድርገው አካፋን አካፋ ሲሉ ተደምጠዋል የቀደሙት የአልጀዚራ የኤርዶጋን ቃለ ምልልሶች እንደዚሁም የጄኗ ዘገባ ይህንን በዘገባቸው ማህደር ውስጥ አስቀምጠውት ይገኛሉ በእርግጥም ትችትን ነቀፋን የስልጣን ተቀናቃኝነትን ፈጽሞ የማይወዱት ወታደሩ አልሲሲ ሀገር ለሀገር ባለው ፖለቲካ ግንኙነት ብቻ ሳይሆን በግለም ኤርዶጋንን አጥብቀው የሚጠሉ ናቸው በዚህ ሂደት ውስጥ በተለይ የሊቢያን መንግስት አልባ መሆኑን ተከትሎ ቱርክ የግብጽ ጎረቤት ወደሆነችው ሊቢያ በሙሉ ወታደራዊ አቅሟ ብቅ ማለቷ ለግብጽ ክፉኛ እንቅልፍ የነሳ ሁኔታ ነበር በነገራችን ላይ የአልሲሲና የኤርዶገን መሰረታዊ ልዩነቶች አልሲሲ የሙስሊም ወንድማማቾችን ወይም ሙስሊም ብራዘር ሁድ ጠላት ሲሆኑ ኤርዶጋን ደግሞ ጥብቅ የሙስሊም ወንድማማቾች አድናቂና ደጋፊ መሆናቸው ነው ሙስሊም ወንድማማቾች ሀገር ሳይገድበው በየትኛውም ሀገር የእስልምና ሴቶችን መሰረት ባደረገ መልኩ መንግስት መመስረት አለበት የሚል የጸ ሰላምና እምነት ያለው ድርጅት ነው ንጉሳውያኑ የአረብ ሀገራትም ሆኖ ግብጽ ብሎም ምዕራብያኑ የሙስሊም ብራዘር ሁድ እንቅስቃሴን በጥብቅ ይጠሉታል በተለይ የሳውዲ ንጉሳውያን በጥብቅ የሚጠላው ነገር ቢኖር ሙስሊም ብራዘርሁድ ነው ከሁሉም ደግሞ የሙስሊም ብራዘር ሁድ ጠላት የሆኑት ደግሞ አልሲሲ ናቸው አልሲሲ ወደ ስልጣን የመጡት የአረብ አብዮትን ተከትሎ በምርጫ ግብፅን ለመምራት ፕሬዝደንት የሆኑትን ሞሐመድ ሙርሲን በማሰር ከዚያም እንዲገደሉ በማድረግ ነው በዚህ ሁሉ ሂደት ውስጥ ግን የአልሲሲና የኤርዶጋን ግን ግንኙነት አደገኛ ቅርቃር ውስጥ ገባ ነገሮች በዚህ መልኩ በተካረሩበት ሂደት ውስጥ የሊቢያ ጦርነት መባባሱ ቱርክ አልሲሲ ድጋፍ ሲሰጡት ከነበረው አደገኛው የሊቢያ ቡድን ማለትም በመሐመድ ሀፍታ ቡድን በተቃራኒ ነበር በዚህም ቱርክ የጦር መርከቦቿን ወደ ግብፅ አዋሳኝ ቀይ ባህር አቅራቢያ ሜዲትራኒያን ባህር ላይ እስከ ማስጠጋትም ደርሳ ነበር ይህ ለግብፅ ከባድ ስጋትንም እስከ መፍጠርም ነበር የደረሰው ሁኔታ በሁለቱ ሀገራት መካከል የነበረውን የፖለቲካ መቃቃር የበለጠ ወደ አደገኛ የፖለቲካ መቃቃር ነበር የወሰደ በዚህ ሂደት ውስጥ የሀገራቱ ግንኙነት አደገኛ ብልሽት ውስጥ ባለበት አጣብቂኝ ውስጥ የኢትዮ ግብፅ ግንኙነት መሻከሩ ብቻ ሳይሆን ህወሀት በሰሜኑ የሀገሪቱ ክፍል ላይ ሰፊ የሆነ ወረራ መፈጸሙ ኢትዮጵያ ለወታደራዊ ግንኙነት አይኖቿን ወደ ቱርክ እንድታማትር አድርጓታል በዚህ መሰረት ኤርዶጋን ቱርክ ለኢትዮጵያ አስፈላጊውን ድጋፍ ሁሉ ለማድረግ ዝግጁ ናት ብሎ መናገራቸው ለህወሀት ሰዎችም ሆነ ለግብፀያኑ በእጅጉ አስደንጋጭ እንደነበር የሚታወስ ነው ፕሬዚደንቱ ይህንን ባሉ በቀናት ልዩነት ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አንካራ በማምራት በሶስት መሰረታዊ ጉዳዮች ላይ ከቱርክ ጋር ስምምነቶች መፈራረማቸው ደግሞ ይህ ለአርሲሲ ትልቅ የራስ መታት ሲሆን ሱዳንንም ጨምሮ ለህዋትም እንቅልፍ የነሳ ጉዳይ ነው እንግዲህ ግብጽ ይህንን ጉድነው ክፉኛ የምትፈራው አሁን ግን በሯን ማንኳኳቱን ተያይዞታል በሱዳንም የሰሞኑ መፈንቅለ መንግስት ሙከራ ይዞ የመጣው ይህ የሙስሊም ወንድማማቾች ረጅም እጅ ነው ይህ ደግሞ በቀጥታ በእስር ከሚገኙት የቀድሞ የሱዳን ፕሬዚደንት ኦማር አልበሽር ጋር መገናኘቱ አልቀረም አሁን ኢትዮጵያችን በዚህ ፍትጊያ ውስጥ ለእርሷ የሚረባትን የመረጠች እንደ ካንሰር የተጣበቁባትን ጠላቶቿ አልማስወገድና ዘላቂና ጠንካራ አቋሟን ገንብታ መቆም ትችላለች ይህ ሁሉ ሲሆን ግን የሚመጣውን እድል በብልሃት መጠቀሙ መዘንጋት የለበትም ሌለው የምንመለከተው ጉዳይ ትላንት ማምሻውን የአሜሪካው ፕሬዝደንት ጆ ባይደን ጠንካራ ሀገራት ደካማ የሚባሉ ሀገራትን እንዳይጫኑ እንታገላለን ሲሉ በአንድ ራስ ሁለት ምላስ በሆኑ ንግግራቸው በተከፈተው በ ስድስተኛው የተባበሩት መንግስታት ጠቅላላ ስብሰባ ላይ ንግግር ያደረጉት የቻይናው ፕሬዝደንት ጂ ዋጋ ለሌለው ና ለዜሮ ድምር ጨዋታ የሚደረገውን የውስን አካላት መሰባሰብ በመቃወም የተባበሩት መንግስታት በተወሰነ ቡድን ወይንም አገር ሊጋለብ አይገባም ሲሉ በማሳሰብ በቀጥታ ይህ ድረስ ለጆ ሲሉ በሜዳቸው ኒውዮርክ ላይ አስጠንቅቀዋል ፕሬዝደንቱ ለተባበሩት መንግስታት 76 ድስተኛው ጠቅላላ ጉባኤ ባደረጉት ንግግር በዚህ ብቻ አልተመለሱም ለሰው ልጆች ሁሉ የጋራ እሴት የሆኑትን ሰላም ልማት ርትዕ ፍትህ ዲሞክራሲና ነጻነትን መስበክ አለብን ያሉ ሲሆን ዋጋ ለሌለውና ለዜሮ ድምር ጨዋታ የሚደረገውን የውስን አካላት መሰባሰብ ማስቀረት አለብን ብለዋል ዴሞክራሲ ሁሉ ማገራት እንዲቀዳጁት የሚጠበቅ እንጂ ለአንድ አገር ብቻ የተሰጠ ልዩ መብት አይደለም ብለው እዚህ ላይ አሜሪካን የሚመለከት ነገር ነው ሸንቆጥ ያደረጉት ቻይና አሜሪካ ውድቀት ካስመዘገበችበት የአፍጋኒስታን ቆይታ ጋር በተያያዘ በሰጠቻቸው ተደጋጋሚ መግለጫዎችም የዲሞክራሲ መምህር እኔ ነኝ በሚል እብሪት በአገራት የውስጥ ጉዳይ ዘ የመግባት ፍላጎት መቃወሟ ይታወሳል ሩሲያና ቻይና በዲሞክራሲ ስም የመልካ ፖለቲካ ፍላጎትን ለማሳካት መጣረንም መቃወማቸው አይዘነጋም ፕሬዚደንቱ ቀድሞ በተቀረጸውና ለመንግስታቱ ጉባኤ በቀረበው ንግግራቸው አክለውም የአንድ አገር ስኬት የሌላውን አገር ውድቀት አይደለም ብለዋል ይልቁንም አለም የሁሉንም አገራት ልማትና እድገት የሚችል አቅም አላት ነው ያሉት የተባበሩት መንግስታትን በተመለከተ ባደረጉት ንግግራቸው ጂጂምፒንግ ተቋሙ እውነተኛ የብዛህነት መገለጫ መሆን እንዳለበት አሳስበው ተቋሙ አንድ አገር ወይንም የተወሰነ ቡድን ሊጋልበው ሳይሆን ሁሉም ሀገራት የዓለምን ደህንነት የጋራ እድገትንና የወደፊት እጣ ፈንታን በጋራ ሊወስኑ የሚገባበትን ጥብቅ ህግ መጠበቅ አለበት ሲሉም አጽኖት ሰጥተው ተናግረዋል በዚሁ መድረክ ላይ ሲጠበቁ ከነበሩት የሀገራት መሪዎች ውስጥ አንዱ የሆኑት የቱርኩ ረጂብ ጠይብ ኤርዶገንም አለም በአምስት ሀገራት መምራት አትችልም የሚል አቋማቸውን ሳይሸማቀቁ አሳውቀዋል ለዓለም ሰላምና መረጋጋት ምዕራብያን ሀገራት ኃላፊነታቸውን በሚ የሚገባ መወጣት አለባቸው ሲሉ የተናገሩት ረጂብ ጣይብ ኤርዶገን ሀያላኑ ሀገራት በአየር በውሃና በሌሎች የተፈጥሮ ሀብቶች ላይ እያደረሰ ስላለው ዘግናኝ ጥፋት አስተዋጽኦቸው ሰፊ በመሆኑ ተፈጥሮ እንድትታደግ በማድረጉ በኩልም የሚታይ ስራ መከወን እንደሚገባቸው ገልጸዋል አስቸኳይ መፍቴ ለሱሪያና ለሊቢያ ሊፈለግ እንደሚገባና የአፍጋኒስታን ወቅታዊ ሁኔታ የስደተኛ ጎርፍ በመፍጠሩ ለቱርክ ትልቅ ራስ ምታት መሆኑንም አጽኖት የሰጡት ፕሬዝደንቱ ረጂብ ጣይብ ኤርዶገን ቱርክ ለሰው ልጆች ክብር በመስጠት በርካታ የሶሪያ ስደተኞችን እያስጠለለች መሆኑንም ተናግረዋል ችግሮችን በመረዳዳት ማለፍ እንደሚኖርብን የሚታወቅ ቢሆንም አለም ስደተኞች ላይ ፊቱን አዙሯል ያሉት ፕሬዝደንቱ ቱርክ ከዚህ በኋላ የሚመጡ ስደተኞችን የማስተናገድ አቅሙም ሆነ ፍላጎት የሌለን መሆኑን አለም ሊያውቅልን ይገባል ማለታቸውን መናገራቸውን የቲአርቲ ዘገባ ያመላክታል ይህ እንግዲህ አሜሪካ በዜሮ ያጣፋችበት የተባለው የአፍጋኒስታኑን ቆይተዋን ሸንቆጥ ለማድረግም ነው ረጂብ ጣይብ ኤርዶገን ይህንን አጽኖት ሰጥተው መናገራቸው አንድ ሀፍታዎች ነን ሰላማችሁ ይብዛ ሀገራችን ኢትዮጵያ ግክፎች ስራ ይሰውርልን መደናቆዩን ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን እናመሰግናለን አንድ አፍታ ሚዲያ